ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን እንዴት ነው? ቻናላችን ላይክ ሰብስክራይብ ሼር እያደረጋችሁ ነው ወይ? ይሄ የሙራድ ቴክ ነው። ሙራድ ቴክ ደግሞ በተለያዩ ቪዲዮዎችን እየሰራ ከዚህ በፊት አስቀምጦላችኋል። ከዚህ በፊት የተሰሩ ቪዲዮዎች በኦንላይን ብቻ በመጠቀም ቤታችን ላይ ቁጭ ብለን ዋይፋይን ተጠቅመን እንዴት ቢዝነስ ማግኘት እንችላለን የሚሉ ተደጋጋሚ ቪዲዮዎች ሰርቼላችኋለሁ። እንዲሁም ደግሞ ሌሎች የሞባይል ሶፍትዌር ሜንቴናንስ እንደዚህ ፓስወርዶችን መክፈት፣ ዩቲዩብ ላይ ፌስቡክ ላይ የምትፈልገውን ቪዲዮ ዳውንሎድ ማድረግ እንደዚሁም የተለያዩ ቴክኖሎጂ ነክ የሆኑ ቪዲዮዎችን አስቀምጬላችኋለሁ ቻናል ላይ ቢጎደም ቤተሰቦች። እናንተም ቻናላችን ላይክ ሼር እና ሰብስክራይብ በማድረግ ለወዳጆቻችሁ እያጋራችሁ ቻናሉን የቻናሉ ቤተሰብ እንዲሆኑ እናንተ አስተላልፉልን፣ ሼር አድርጉልን፣ እናንተም ቤተሰብ ይሁኑ ማለት ነው። ተከታታይ በተከታታይነት የምለቃቸው ቪዲዮዎች ይጫኑ፣ ሰብስክራይብ ያደርጉ፣ የደወል ምልክቷንም ይጫኑት ማለት ነው። በየሰዓቱ የምለቀው ቪዲዮ እንዲደርሳችሁ። እኔ በዚህ የምለቅላችሁ ቪዲዮ ምንድን ነው፣ ራሴ ያረጋገጥኩት 100% ፕሩፍ የሆነ ቪዲዮ ነው የምለቅላችሁ። ክፍያውን 100% ያረጋገጥኩበትን ቪዲዮዎች ብቻ ነው የምሰራላችሁ ማለት ነው። ፕሩፍ ያልሆኑ ቪዲዮዎች አልሰራላችሁም። እኔ ራሴ ያረጋገጥኩትን ቪዲዮ ሰራላችኋል ማለት። ስለዚህ እንደተለመደ ሁሉ ዛሬም አንድ ኦንላይን በመጠቀም እንዴት ቢዝነስ ማግኘት እንችላለን የሚል አንድ ስራ ይዤላችሁ መጥቻለሁ። ከዚህ በፊት የምንሰራቸው ስራዎች ማጠናከሪያ ይሆነናል። ይህም ቀላል የሚባል አይደለም። ይህም ቢሆን የሚሰጠን ገንዘቡ ማለት ነው ብዙ ነው ይሰጠናል። በደንብ ከሰራ እስከ በቀን እስከ 15-20 ዶላር ድረስ ይሰጠናል ማለት ነው። ስለዚህ ይህን ቪዲዮ በደንብ ተከታተሉትና እናንተም ተጠቃሚ እንድትሆኑ አሳስባችኋለሁ ቤተሰቦች። እንግዲህ ይሄ ኦንላይን ቢዝነስ የምንሰራበት ሊንክ ዶግሜት ነው የሚለው ዶግሜት ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ይህን ከከፈትን በኋላ እዚህ ጋር እንደምታዩት እኔ ሬጅስተር ስላረኩት ነው። እናንተ ሬጅስተር ታደርጉታላችሁ። እንዴት ሬጅስተር እንደሚሆን ቀላል ነገር ነው። እስካሁን በሰራሁላችሁ ቪዲዮ አማካኝ ተሰሩታላችሁ። ካልሆነም ደግሞ እሰራላችኋለሁ ማለት ነው። ቀላል ነው። አሁን ለጊዜው እዚህ ጋር እንደምታዩት 1776 ኮይን አለኝ ማለት ነው። እዚህ ለዚህ እንዴት ነው አርን ማድረግ የምችለው ካለ አርን ኮይን የሚል አለ እዚህ ጋር። ከዛ በኋላ ሾርት ሊንክ አለ ወይም ሾርት ዌል፣ ከዛ ፒቲሲ አለ። እያንዳንዳቸው እነዚህ ጋር የምታያቸው አራት አይነቶች አሉ። እነዚህ በሙሉ አርን ማድረጊያ ናቸው ማለት ነው። እዚህ ጋር ፒቲሲ ኤዲስ የሚለውን ልክፈቱና ፒቲሲውን የሚሰጠኝ ያለ እዚህ ጋር። አሁን ለ60 ሰከንድ ቪዲዮ እንመለከትለታለሁ 94 ይሰጠኛል። እዚህ ጋር ደግሞ ለ15 ሰከንድ ስመለከት 47 ይሰጠኛል ማለት ነው። ይህን ልየውን አላሳያችሁ። ከዚህ ጋር 15 ሰከንድ እየቆጠረ እንግዲህ 15 ሰከንዱ ቆጥሮ ዜሮ ሲል ወደ ዋናው ሊንክ ይወስደኛል፣ ያኔ ይሰጠኛል ማለት ነው። እነሱ የሚያገኙት እነሱ ገቢ የሚያገኙት ምንድን ነው? አሁን እዚህ ጋር እያስተዋወቀ ነው። ኮይን ፓዮ የሚባል ሳይት እያስተዋወቁበት ነው ማለት ነው። ስለዚህ እነሱም ከዚያ ያገኛል፣ እኛም ደግሞ ይሄ ሊንኩን በማየታችን ብቻ እናገኛለን ማለት። እዚህ ጋር እንደምታዩት እንግዲህ ምንድን ነው የሚለን ሂውማን ቬሪፊኬሽን ነው የሚለን። እዚህ ጋር ክሊክ ቱ ዩኒክ ክሪፕቶ አይከን ነው የሚለን። እዚህ ጋር የተለየው የትኛው ነው የሚለው። ስለዚህ እዚህ ጋር የተለየው የሆነው ነው ብላክ የሚለውን እመርጥለታለሁ ማለት ነው። አሁን ከዚህ ይሰጠኛል። አያችሁት፣ ሰክሰስፉሊ 45.25 ኮይንስ እያለ ነው። 45.25 ሰጥቶኛል ማለት ነው። ከዛ ደግሞ ሾርት ዌል ደግሞ ስገባ እዚህ ጋር ሊንኮች አሉ፣ 49 ሊንኮች አሉ ማለት ነው። እነዚህ ሊንኮች አንድ ባንድ በማይበት ሰዓት አሁን እዚህ ጋር ስንት ይሰጠኛል? 60 ኮይን ይሰጠኛል ማለት ነው። እዚህ 24 ኮይን አለ፣ እዚህ 126 ኮይን አለ ማለት ነው። የ126ቱን እስኪ ልየው። ቪዚት ነው ብለዋለሁ። 20 ምኖት ሮቦት የሚለውን ሴሌክት አድረግና ኮንቲኒው ብለዋለሁ ማለት ነው። እዚህ 10 ሰከንድ ይቆጥራል። አሁንም ቀጥሎ ኮንቲኒ ብለዋለሁ። ይሄ ዳውንሎድ ሊንክ ብለዋለሁ ማለት ነው። አሁን ኦልሞስት ሬዲ እያለ ነው፣ እየጨረስኩ ነው ማለት ነው። ከላይ ሰከንዱ እየቆጠረ ነው፣ ከዛ ከታች ደግሞ ፕሊስ ሬድ የሚላለ ሰከንዱ ቆጥሮ ሲጨርስ ይችኛዋል ኮንቲኒ አሊያም ደግሞ ሊንክ ኦፕን ሊንክ የሚል ይመጣ ማለት ነው። እዚህ ጋር ጌት ሊንክ እንዲል መጥቶልኛል። ጌት ሊንክ ብያለሁ። 126 ኮይን ሰጥቶኛል ማለት ነው። ልክ እነዚህ ያልነ
48 ሊንኮች አሉ። እነዚህ በሙሉ ስንሰበስብ ከፍተኛ የሆነ ኮይን እናገኝበታለን ማለት ነው። እንግዲህ ይህን ኮይን ደግሞ የሚገርመው ይህ ነገር በየ24 ሰዓቱ አፕዴት እየሆነ ሲሻል ይሄዳል ማለት ነው። ሌላው ሪፈር በምናደርግ ሰዓትም አለው የተወሰነ 25% ይሰጣል። እዚህ ጋር ሮል ጌም አለው፣ ጌሞችና መጫወት እንችላለን። እንግዲህ ይህን ካያችሁ እንዴት አካውንቱ ሊከፈት ይችላል የሚለውን ላሳያችሁ። በዚህ ይወቀላል ስምስሏል። ከዚህ ሳይን አፕ ነው ክሊክ ሄር የሚላለ ወይም ሬጅስተር ሄር የሚላለ እዚህ ጋር ሬጅስተር እዚህ ጋር ዩዘር ኔም እናስገባለን። ቀላል ነገር ስለሆነ ኢሜል እናስገባለን። ከዛ ፓስዋርድ እናስገባለን። አሁንም ድጋሚ ኮንፊርም ፓስዋርድ እናደርጋለን። ከዛ አያም ኖት ሮቦት የሚለውን ሴሌክት አድርገን የምናደርጋለን ማለት ነው። ቀጥለን ሬጅስተር እናደርገዋለን ማለት። ስለዚህ ቀላል ነው። የዚህ አከፈቱ። እኔ ግን ከዚህ ስለከፈትኩት በዛ የግድ ግባለሁ ማለት ነው። ወይን ሳይን ኢን ልበለው እና ልግባ። ስለዚህ ይሄ ይሆናል። ነገር ግን እንደዚህ ከሰራው በኋላ ዊዝድሮ እንዴት ነው የማደርገው የሚለውን ደግሞ ላሳያቸው። እዚ ላይ ዊዝድሮ እዚህ ጋር እንደምታዩት ዊዝድሮ የሚላለ ይህን ዊዝድሮን ክሊክ አደርጋለሁ ማለት ነው። ከዛ ዊዝድሮ የሚለውን ክሊክ ካደረግኩ በኋላ ምንድነው የሚለኝ አሁን ከዚህ ጋር እንደምታዩት እንግዲህ ቶታል ያለኝን ሳንቲም እያሳየ ነው። 1949 ማለት ነው። ኢሚዲየትሊ ዊዝድሮ ማድረግ ይቻላል፣ ወይም ደግሞ ወደ ከፈለኩን ኮይን ቤዝም አሊያም ደግሞ ፎሴት ፔይም መላክ ይችላሉ ማለት ነው። እዚህ ጋር እንደምታዩት ሳፖርት ሜተር ኮይን ቤዝ ኦፍ ፎሴት ፔይ እያለኝ ነው። ስለዚህ ከፈለኩኝ ኮይን ቤዝን እንትን ሰጠዋለሁ ማለት ነው። አድሬሱን ሰጠዋለሁ። ከዚህ በኋላ ተመልካቸው እዚህ ጋር የምከፍትበት አሁን ኮይን ቤዝ ቢትኮይን ነው አሊያስ ኮይስ ፎሴት ፔይ ነው የሚለው። ፎሴት ፔይ እስካሁን እንዴት እንደሚላክ ስላሳያቸው አሁን እስኪ ዛሬ በዚሁ አጋጣሚ የኮይን ቤዝ ላሳያል። ኮይን ቤዝ ራሱን ችሎ አከፋፈቱን፣ አላላኩን እና አጠቃቀሙን ቪዲዮ ሰራላቸዋለሁ በቀጣይ ቪዲዮ ማለት ነው። ኮይን ቤዝ ሴኩሪቲን እስከበደለ ነው በየሰዓቱ ኮዶችን ይልካል ልክ እንደ ጂሜል ማለት ነው። እንግዲህ ይሄ የኔ ኮይን ቤዝ ዋሊቲ ነው። ስለዚህ በዚህ ኮይን ቤዝ ዋሊቲ ማስገባት ስፈልግ እዚህ ጋር ሪሴል የምትለው አመለክታለሁ። ኮይን ቤዝ ዋሊት አድረስ እንዲሰጠኝ ማለት ነው። እዚህ በኋላ ዋሊት አድሬሴን ሰጥቶኛል። እዚህ እንደምታዩት ኦኬ ለው እና ኮፒ አድርጌ ወስጄ እዚህ ጋር ላይ አስቀምጠዋለሁ። እዚህ አስቀምጣለሁ ማለት ነው። በነገራችን ላይ ኮይን ቤዝ በኢሜይልም ያስተላልፋል። ኮይን ቤዝ የከፈታችሁበትን ኢሜይል ስናስገባለት እሱንም በዛ ኢሜይሉን ተጠቅመን በዛ ፎርዋርድ ያደርገዋል ማለት ነው። በቃ ስለዚህ ኢሜይሉን ኦልሬዲ ኢሜይሉን አንብቦልኛል። በኢሜይሉ ሴንድ አደረገዋለሁ። አቬሌብሎ ይሄ ነው ያለ። ስለዚህ ይቺ ኮይኗ ይቺ ትሆናለች ማለት ነው። እዛ ዊዝድሮ እለዋለሁ ማለት ነው። በዛ ላይ ክፍያ ነጻ ነው። ስለዚህ አሁን ተዛውሯል ማለት ነው። አየሽ አይደለ? 53,000 ወስ ሴንት ሲዩር አካውንት ነው የሚለኝ። እንግዲህ 53,000 አሁን አንድ ይቀራ ሰው አይሆንም። ስለዚህ ይሄን ይመስላል የዛሬው የሰራሁላችሁ ቪዲዮ። በጣም ቀላል ነገር ነው። እዚህ ጋር በደንብ መጠቀም ይቻላል። እስኪ ቦንም ቼክ ማድረግ ይቻላል። ኖቲፊኬሽን ላይ ገብተን እዚህ ጋር እንደምትተው ፕላስ 53 እያለ ነው ወይም 0.02 ዶላር ማለት ነው። እዚህ ጋር እንደምታዩት ገቢ ይሆንልኛል ማለት ነው። ስለዚህ ቀላል ነው ይሄን ነገር ተመልካቾቼ። ለቀጣይ ሌሎች ቪዲዮዎች እንድሰራላችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እናንተ የቻናል የቤተሰቦች ይሁን በተከታታይ እንደዚህ አይነት የተረጋገጡ ፕሮፊ ያረኳቸውን ቪዲዮዎች እሰራላችኋለሁ ማለት ነው። ለእናንተ እናንተም የቻናል የቤተሰቦች ናቸው ለጓደኞቻችሁ እያጋራችሁ በተከታታይነት የቻናል የቤተሰቦች ናቸው የሚሰሩ ቪዲዮዎችን እንዲዩዋቸው ለማለት ፈልጋሉ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም